የተነጋገርን መጥተናል። ያለመሐላ ካህናት የሆኑ ናቸው የብሉይ ኪዳን። እርሱ ግን እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ተብሎ ያው የመዝሙረኛውን ዳዊት ቃል ተነስተን ተነጋግረናል። ስለዚህ አሁን በሌዊ ክህነትና ባልታወቀው እንደ መልከጼዴቅ የተባለው ክህነት በጣም ትልቅ ልዩነት እንዳለው ስለታወቀ በቀላሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክህነትን ለመቀበል የሚከብድ አይደለም። ምክንያቱም እነዛ ሞት የሚከለክላቸው ስለሆነ ብዙ ሊጓዙ አልቻሉ። ስለዚህ ክርስቶስ ምን አድርጎታል? ያንን አካሄድ ብሎክ አድርጎታል። ስለዚህ እርሱ ተተካና ምን ሆነ ማለት ነው? የዘላለም ካህን ሆነ። ሞት የሚይዛቸው የሚከለክላቸው በኃጢአት የሚኖሩ ለኃጢአተኞች ፍጻሜን ማድረግ አይችሉም። ጌታችን ኢየሱስ ክርስቶስ ግን ጻድቅ ስለሆነ ለኃጢአተኞች በሚገባ ተወክሎ በአብ ፊት የታየ እንደሆነ ባለፈው ተነጋግረናል። ስለዚህ ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆነ ብለን የመሐላውን ሐሳብ እጅግ አድርገን እንዳየንና እንዳረጋገጥን ትዝ ይለኛል። ሞር ያንን ሐሳብ በልባችን እንዲብላላ እፈልጋለሁ ወገኖች፣ ምክንያቱም እሱን ካልተረዳ ነው የዘላለም ክህነት ስራውን ልንረዳው አንችልም፣ አይገባንም። ምክንያቱም እንደምታውቁት ጥራዝ ነጠቅ ይዘን ነው ሰዎች ስንከራከር የምታዩት። የጌታችን የኢየሱስ ክርስቶስ ክህነት ያልገባው ሰው ሲከራከር ይኖራል። ሲከራከር መኖር ብቻ አይደለም፣ እውነቱን እየሳተም ይኖራል ማለት ነው። ስለዚህ የሰዎችን እውቀት ተከትሎ በዛ አይነት እርምጃ መሄድ መጽሐፍ ቅዱስን ወይም ደግሞ የእግዚአብሔርን ሐሳብ በሚገባ ያለመረዳት ችግር እንደሆነ የእግዚአብሔር ቃል ራሱ ይነግረናል ማለት ነው። ሊቀ ካህን እንዲሆን እግዚአብሔር ክርስቶስን ሾሞታል። ክርስቶስን የሾመው በመሐላ ነው። ይህንንም ምን አረገ ለማረጋገጥ ባለፈውን እንዳየነው በመዝሙር 110 ላይ ያለውን አምጥቶ አስቀድሞ ይሄ ሐሳብ እንዳለ በእግዚአብሔር ዘንድ ተጠቅሷል። ስለዚህ በዚህ መሐላ ምክንያት ከሌዋውያን ክህነት ሹመት ይልቅ የማ ክህነት ይበልጣል? የጌታችን የኢየሱስ ክርስቶስ ክህነት ሹመት ይበልጣል ማለት ነው። ስለዚህ ምንድነው አሁን የተሻለ ኪዳን አለ። አሁን ብሉይ ኪዳን ላይ የተሻለ ኪዳን መጣ ማለት ነው። ይሄ የተሻለ ኪዳን የተሻለ ሊሆን የቻለበት ምክንያት አስቀድሞ የነበረው ኪዳን ከእግዚአብሔር ጋር ፍጹም ሊያስታርቅ ባለመቻሉ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ነገር የተሻለ እንደሆነ ሰዎች ሁሉ እንዲያምኑት፣ እንዲያረጋግጡ፣ እንዲያርፉበት ዋስ ሆኗል። ሞቶ ሞትን ድል አድርጎ ተነስቶ ዋስ ሆነ። አሁን ይህንን ዋስ የሚበልጠው የለም። ለምን መሰላችሁ? አንደኛ መሞት የሚገባንን እኛ ኖ አይሞቱም፣ መሞት የለባቸውም። እኔ ዋስ ሆናቸዋለሁ። ሞታቸውን ትከፍላለህ ወይ? አዎ ከፍላለሁ። ሞቱን ከፈለ። ሞት ሊይዘው ስላልቻለ ግን ተነሳ። አሁን መሐላው የተረጋገጠው በትንሣኤው ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰዎች ነፃ እንዲወጡ አያችሁ፣ ዋስ የሆነ እኮ ወንጀሉ እኮ እየተመረመረ እኮ ነው። በዋስ የሚፈታው ሰው ለዋስ የሚከፍለው ነገር አለ። ያ ዋስ እንደ መያዣ ይቆጠራል።
ወንጀሉ ተመርምሮ ወንጀል ካለበት ተመልሶ ይገባል፣ ከሌለበት ነፃ ይሆንና ዋሱም ይለቀቅለታል ማለት ነው። በዋስ ይፈተን። መቼም በዚህ ምድር የምናየው እንደየአገሩ ሊለያይ ይችላል እንጂ ይሄ ነው ሀሳቡ። አይደለም እንዴ? ጌታችን መድኃኒታችን ኢየሱስ ክርስቶስ አይሞቱም። እነሱ ይህንን ኃጢአት ሊቆጠርባቸው አይገባም። ኃጢአትማ አድርጓል አለ። እውነት እውነት እንደምታውቁት ነው። አያመቻምችም፣ ይጠይቃል። ስለዚህ ፍርዱ እንዲሰጥለት ይፈልጋል። ፍርዱ እንዲሰጥለት ስለሚፈልግ አላደረጉም ወይም ደግሞ ያደረጉት ነገር ለሞት እንኳን የሚያሰጣቸው ቢሆን እኔ ይህንን ነገር ልከፍል ዝግጁ ነኝ አለ ማለት ነው። እግዚአብሔር ይመስገን። የብሉይ ኪዳን ካህናት ለዚህ ነገር ዝግጁ አይደሉም። እነሱ ራሳቸው ምን ይዟቸዋል አለ? ሞት ይዟቸዋል። እሱ የሚለየው ሞትን ድል አድርጎ ተነስተዋል። ስለዚህ የዘላለም ክህነቱ ከመሐላ ጋ ነው። ማለት እውነት ነው። ስለዚህ መቼም ቢሆን ያንን መሐላ ጥሶ እኛን ከእርሱ እቅፍ የሚያወጣን እኛን ከዘላለም ሕይወት የሚያወጣን ነገር አንዳች ነገር የለም። ለዛ ነገር የታጨን ስለሆንን ማለት ነው። ስለዚህ ለዚህ ኪዳን ምን ሆነ ማለት ነው? ለተሻለው ኪዳን ዋስ ሆነ ማለት ነው። ከመጀመሪያው ሊቀ ካህን ከአሮን አንስቶ ልባድ ከአሮን አንስቶ አሁን ይሄ ጸሐፊ፣ የዕብራውያን ጸሐፊ ከአሮን ጀምሮ ያለውን የክህነት ሁኔታ ተነስቶ ነው ይህንን ነገር የገለጠው። አሁን እስኪ ቀጣዩን እንሂድ፣ ወደ ታች እየወረድን እንምጣ፣ ምክንያቱም የዕብራውያን ምዕራፍ ስምንት ባለፈው አንብበነዋል። ምዕራፍ ስምንት ቁጥር ስድስት ላይ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ዳግም በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝተዋል። በደንብ አድርጋችሁ አስተውሉልኝ። ቁጥር ስድስት ደግሞ አለው። ምዕራፍ ስምንት ቁጥር ስድስት አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን በምንና በምን በሚሻል ተስፋ ቃል አንድ፣ ሁለተኛ በተመሰረተ አሁን ይሄ ተስፋ ቃል ተመስርቷል። ሁለተኛ በሚሻል ኪዳን ደግሞ ምን ሆነ? መካከለኛ። አሁን የተሻለ ኪዳን አለ፣ የተሻለ የተስፋ ቃል አለ። ለአብርሃምና ለዘሩ የገባለትን ቃል ያሰበው አሁን የተሻለ የተስፋ ቃል እና የተሻለ ኪዳን በመካከለኛነት የተረጋገጠ የተሻለ ኪዳን አግኝቷል። አገልግሎት ምን ብሏል? አግኝቷል። አገልግሎት ሁልጊዜ የሚጸናል። አገልግሎት በእግዚአብሔር ዘንድ ሁልጊዜ ያለ ነው። ስለዚህ አሁን ይሄ የተሻለው ኪዳን በአገልግሎት ላይ ነው ማለት ነው። አግኝቷል ነው የተባለ። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበረ። ለምን መምጣት አስፈለገው? ሁለተኛው የተሻለው ኪዳን መምጣት ለምን አስፈለገው? የመጀመሪያው ችግር ስለነበረበት ነው። ስለዚህ በመጀመሪያው ኪዳን ማንም ሰው በዛ አይነት መልክ መቀጠል አይፈልግም፣ መጓዝም አይፈልግም። ስለዚህ የተሻለ ኪዳን ስላለ ማለት ነው። አሁን ይህንን ሀሳብ ቀጥሎ ባለው ሀሳብ ውስጥ እናየዋለን። ቁጥር 23 እስከ 25 የሚያነብልኝ ሰው አለ? ቁጥር 23 እስከ 25 አንብቡልኝ። እዚህ ላይ ወጥቷል። እንደውም ብታነቡ ደስ ይለኛል። እሺ፣ በእግዚአብሔር ስም አነባዋለሁ። ዕብራውያን 7 ቁጥር 23 እስከ ስንት?
እስከ 25 እሺ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እነርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቃለ ሕይወት ያሰማልን። እግዚአብሔር ይባርክሽ። እነርሱም እንዳይኖሩ ሞት ስለከለከላቸው። እነማን ናቸው እንዳይኖሩ ሞት የከለከላቸው? የብሉይ ኪዳን ካህናት ቀጣይነት እንዳይኖራቸው። ስለዚህ ምን እያለ ነው ማለት ነው? ሞት ባለስልጣን ሆኖ በእነሱ ዘንድ አለ ማለት ነው። ስለዚህ ምንድን ነው የእነሱ መካከለኛነት? አሁን አስፈላጊው የመካከለኛነት አስፈላጊው ምንድን ነው? በእነዚህ ሰዎች ዘንድ ሞት የሚከለክላቸው ከሆነ ሰዎች ሊድኑበት የማይችሉበት አገልግሎት ካላቸው የእነዚህ ሰዎች ቀጣይነት ምንድን ነው? ስለዚህ ቀጣይነት እንዳይኖረው ሞት ስለከለከላቸው አገልግሎቱ ፍጹም አይደለም። ስለዚህ የሆነ የተሻለ አገልግሎት፣ ፍጹም የሆነ አገልግሎት ያስፈልጋል። በጣም ጥሩ። ምንድን ነው ስራቸው ካህናት? እስኪ እየተጠያየቅን እንሄድ። ካህናት ስራቸው ምንድን ነው? መስዋዕት ሲቀርብ ተቀብሎ መሰዋት በዛ ጊዜ ማለት ነው። አው የብሉይ ኪዳን ካህናት መስዋዕት መቀበል እና መሰዋት። ስለዚህ በእግዚአብሔርና በሰው መካከል ገብተው የሰዎችን ኃጢአት እግዚአብሔር ይቅር እንዲል መስዋዕት የሚሰዉ እንደገና ደግሞ በዓመት አንዴ ደግሞ ለሕዝቡ ሁሉ ኃጢአት ወደ ቅድስተ ቅዱሳኑ ይዘው የሚገቡበት አሁን ይሄ አገልግሎት ፍጹም አገልግሎት እንዳልሆነ በምን እናውቃለን? ቅድስና ከሌለው እግዚአብሔር የመዓዛ ሽታ ሆኖ የማይቀበለው ከሆነ ይዞት የገባው ካህን ይቀሰፋል፣ ይሞታል ብለናል። ይሄ የብሉይ ኪዳን ስቴትመንት ነው። አሁን ይሄንን ነገር ምን አደረገው? ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ምን አደረገው? ቀየረው። እሺ፣ እየጠየኳችሁ ነው የምሄደው። ስለ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና። ምን ማለት ነው? ሊያማልድ ዘውትር በሕይወት ይኖራልና ማለት ነው። ልብ አድርጎ ምዕራፍ 8:6 ላይ ያነበብኩትን እንዳትረሱ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። የተሻለ አገልግሎት፣ የተሻለ ኪዳን። ይሄ ሁሉ የመጣው በተራራው እንደተገለጠልን ምሳሌ ሁሉን ታደርግ ዘንድ የተባለው ማለት ነው። ተጠንቀቅ ብሎት ነበር። አሁን ግን በሚሻል ተስፋ ቃል በተመሰረተ የሚሻል ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቶሃል። ይሄ እንግዲህ አስቀድሞ የተነገረው ለነ ሙሴ ነበር አይደለም እንዴ? ምዕራፍ 8ን እኮ ዝም ብላችሁ ከቁጥር 1 ጀምራችሁ ታነቡት፣ ያው ስለምንመጣበት ነው። ከተናገርነውም ዋና ነገሩ ይህ ነው።
በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ አለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባልና መስዋዕትን ሊያቀርቡ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡት ስላሉ ካህን ካህን እንኳ ባልሆነም፣ እነርሱም ሙሴ ድንኳኒቱን ሊያደርገው ሳለው እንደተረዳው ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። ምንና ምን? ምሳሌና ጥላ። ለምን? ለሰማያዊ ነገር ለሰማያዊ ነገር፣ ለሰማያዊ ጉዳይ፣ ለሰማያዊ ቤት፣ ለሰማያዊ ህይወት፣ ለዛ ነገር ምን ያደርጋሉ? ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ምክንያቱም ትዝ ይላቸዋል አይደለም። ሙሴ ራሱ ከጌታችን ከእግዚአብሔር አስርቱን ትእዛዛት ሲቀበል ምን ያህል መንቀጥቀጥና ፍርሃት እንደነበረ እንደገናም ደግሞ እግዚአብሔር የሚያደርገውን ነገር ነግሮት ነበር፣ እያንዳንዱን ነገር ማለት ነው። አሁን ለምሳሌ የታቦቱን አሰራር ነገረው፣ የታቦቱን አሰራር ነገረው እና ከዛ በኋላ በሁለቱ ኪሩ መካከል እነዚህን አስርቱን ትእዛዛት እንዲያስቀምጥ ነግሮታል። እንግዲህ ይሄ ምንድን ነው? ሕጉ ምን ያህል የእግዚአብሔር ሕግ ምን ያህል ተፈጻሚነት ማግኘት እንዳለበት የሚያሳይ ስለነበር ማለት ነው። እና በጣም እግዚአብሔርን ይበድሉ ያስቀየሙ ስለነበር በእግዚአብሔርና በእነሱ መካከል ይህ ሕግ ቋሚ ሆኖ ተቀመጠ ማለት ነው። እግዚአብሔር አምላክ እንደሆነ እንዲገባቸው እንዲረዱ ሕገወጥ እንዳይሆኑ ከእምነት የወጡ እንዳይሆኑ ወደ ራሳቸው ሀሳብ ወደ ጣዖት በየሚገቡበት ሀገር ጣዖታትን እያዩ እነዛን ጣዖት እንዳያመልኩ ለዛ ነገር ደግሞ እንዳይገዙ በጣም በእርሱና በእነሱ መካከል ይህንን ህግ አድርጎ ነበር። ይሄ ህግ ተፈጻሚነት አላገኝም። ተፈጻሚነት እንዲገኝ በእግዚአብሔርና በሰው መካከል ሌላው ሙሴ መጣ። እግዚአብሔር የሚወደውን መስዋዕት የሚወደውን ጽድቅ የሚወደውን ቅድስና ሊያገኝ የቻለው በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው። የትኛውም ሰው ሊያደርገው ያልቻለውን የማይችለውን ማለት ነው። ስለዚህ ምን አለ? እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ለዘላለም ምን ስለሆነ? ልብ አድርጉ፣ በደንብ አስተውሉት። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ከዘላለም መኖሩ ጋር የተያያዘ ነው ዘላለማዊ ክህነቱ። የካህን አገልግሎት ስራው ምንድን ነው ስላችሁ፣ በመካከል ገብቶ ሰውና እግዚአብሔርን ማስታረቅ ነው፣ ወይም ደግሞ የሰዎችን መስዋዕት ወደ እግዚአብሔር ክብር ማቅረብ ነው። የብሉይ ኪዳኑ ካህን አገልግሎቱ እሱ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከል ገባ። በሕግ ስር ሰዎች በሞት ከመገታት በሞት ከመያዝ የተነሳ አገልግሎታቸው ምን አልሆነም ማለት ነው? አልቀጠለም። ስለዚህ ለማይቀጥልበት ክህነት ካህናት ሆነው ተሹመው ነበር፣ እየተሾመም ነበር የመጣው። አንድ ካህን ልብ አድርጉ፣ በራሱ ግምት በክህነት ለሚያገለግላቸው ሊራራላቸውና ሊረዳቸው ይችላል፣ እንዲሁ በሰብአዊነት ማለት ነው። ነገር ግን
بموت سلميجتا بموتو اجر يمينساو ليلاو كهن كارسوك ادامي هونو لتنسوت كهنات يكربو ينبرون مالت حزناتشون شجراتشون من يهون المالنو انقداي هوناج لمن النزا كهنات يانقلو تشكمو يمينانن قداي تشكمو نوروان سيموتو يمتكاو ትናንትና የነበረበትን የምዕመኑን ችግር አይረዳም። ስለዚህ እንደ አዲስ ገና ተዋውቆ እንደ አዲስ ገና ያንን ተረቶ ይኖርም ነበር ማለት ነው። ሰዎች ወደሚያውቁት ካህን ሲሄዱ ያ ካህን የሞተ እንደሆነ እያዘኑ ሌላ ካህን መፈለግ ይኖርባቸዋል ማለት ነው። ግድ ነው ያለ ካህን መኖር አይችልም ወገኖቼ። ምክንያቱም ኃጢአታቸው እንዲሰረይላቸው የሚያደርገው ካህኑ ነው፣ በመካከል ያለው ካህኑ ነው፣ ግድ ነው። ትዝ ይላችኋል በአዲስ ኪዳን ለምጹን ካነጣ በኋላ ሂድና ለካህን ራስህን አሳይ ሲለው ጌታችን ኢየሱስ ክርስቶስ ለምን ይመስላችኋል? ምክንያቱም በለምጸ ተያዘ ኃጢአተኛ ነው። ስለዚህ ኃጢአተኛው ከህዝቡ መካከል ተለይቶ መውጣት አለበት። ይሄን የሚያደርገው ካህኑ ነው። አንተ እግዚአብሔር ከኃጢአት ይቅር እስኪልህ ውጣ ይባላል። ወደ ጫካ ነው የሚሄዱት፣ ከከተማው ይገለላሉ። ልብ አድርጉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ለምጻም መጣና ኃጢአትህ ተሰረየልህ አለው። ሄድና ራስህን ለካህን አስመርምራል ወይም ነው አሳያለው። ለምንድን ነው ያለው? ምክንያቱም ጌታችን ኢየሱስ ክርስቶስ ይቅር ሲለው ለምጡ ከለምጡ ምኑን ብሏል? ድኗል። ስለዚህ ይሄ ሰውዬ ካህኑ በጉባኤ ስለለየው በጉባኤ ፊት መመለስ አለበት። ይሄ ሁሉ የብሉይ ኪዳን ካህናት አገልግሎት ነበር። የብሉይ ኪዳን ካህናት አገልግሎት ነበር። ስለዚህ ካህን በመፈለኩል ጊዜ በእንዲህ አይነት ሁኔታ ይኖሩ ነበር ለማለት ነው። አሁን ሌላ ካህን ሲፈልጉ አዲሱ ካህን አስቀድሞ ስለማያውቃቸው እነዛን ሰዎች እንደቀደመው ካህን ሊራራላቸው አይችልም። ገና እንደ አዲስ ነው። እግዚአብሔር ይመስገን። ይሄ ግን በክርስቶስ የተለየ ጉዳይ ነው። ሞትን በማሸነፍ የማይለወጥ ክህነት፣ የማይሰረዝ ሊራራልን የሚችል የሚያውቅ ታሪካችንን ከስር መሰረት ጀምሮ የሚያውቅ ሊራራልን የሚችል የማይለወጥ ሞትን የማይከለክለው ሌላ ካህን ልፈልግ የማይባልበት የማይለወጥ ክህነት ለዘላለም አንተ ግን ጸንተህ ትኖራለህ የተባለ አንተ ግን አንተ ነህ የተባለበት ማለት ነው። እነርሱ ራሳቸውንም ማዳን የማይችሉ ካህናት ነበሩ። በእነርሱ በኩል የሚቀርቡትንም ፈጽሞ ማዳን አልተቻላቸውም። እርሱ ግን ምንድነው ማለት ነው? ከሞት በላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት በላይ ነው። ከሞት በላይ ነው። ስለዚህ ምን አለ? ስለነርሱ ሊያማልድ ዘውትር በህይወት ይኖራልና ስለዚህ ደግሞ በርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የክርስቶስ ክህነት ወገኖች ከሁሉ የላቀ እንደሆነ ሐዋርያው እያሳየን መጣ። ከዛ በኋላ በዚህ ክህነት በኩል ወደ አማኝ የሚፈሰውን በረከት አጠቃሎ ያቀርባል ማለት ነው። ለዘላለም የሚኖርና የማይለወጥ ክህነት ስላለና አሁን እንዲህ አይነት ካህን አለን ማለት ነው። እርሱም እስከ መጨረሻው በእያንዳንዱ ጉዞአችን ልክ እስራኤል በምድረ በዳው ጉዞ እንደነበረ በእያንዳንዱ ጉዞአችን በአንዳች ነገር ሳይከለከል ሊያድነን የሚቻል መሆኑን ያረጋግጥልናል ማለት ነው። ወኖቼ በዚህ ጉዟችን ላይ እያለን
በእርሱ በኩል ወደ እግዚአብሔር ልንቀርብ እንችላለን። ከማናቸውም ጠላት፣ ከየትኛውም አይነት ፈተና ወደ እግዚአብሔር የምንቀርብበት በድካማችን ሁሉ ለእኛ ሊራራልን የሚችል ጌታችን ኢየሱስ ክርስቶስ ሕያው ስለሆነ ለዘላለም ሕያው ሆኖ የሚኖር አምላክ ነው። አሁን ምን ማለት ነው? ልብ አድርጉ። አሁን በእኛ ቤተ ክርስቲያን ይሄ አማላጅ የሚሉት ነገር ለክርስቶስ መስጠት አይነገርም፣ አይደለም? ለምን? ለምንድን ነው የማይነገረው ያላችሁኝ እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስን አማላጅ ብለው የማይጠሩበት ምክንያት ወይም የማንጠራበት ምክንያት ቅዱሳንን አማላጅ ብላ ስለምትቀበል ነው። አሁን ልብ አድርጉ፣ ቅዱሳንን አማላጅ ስትል ኢየሱስ ክርስቶስን በዛው መጠን አማላጅ ካለች አንድ እያደረገች ነው ማለት ነው። ስለዚህ አሁን የቅዱሳን አማላጅነት ኢፍ ነው። ገባችሁ? የሚሆን ወይ የማይሆን፣ የቅዱሳን አማላጅነት የሚሆን ወይ የማይሆን። የጌታችን የመድኃኒታችን የኢየሱስ ክርስቶስ አማላጅነት ግን የሚሆን ነው። አሁን ምንድን ነው ታራ ይሄ አሁን ሊያማልድ ዘውትር በሕይወት ይኖራል የሚለው ሀሳብ ምን ማለቱ ነው ያለን እንደሆነ የሆነው ወይም ደግሞ የሚያማልደው በምን ምክንያት ነው፣ ስለምን ምክንያት ተናግሮ ነው የሚያማልደው ተብሎ የተጻፈው የሚለውን ኮንቴክስት ማየት በጣም ጥሩ ነገር ነው። የተጻፈው ሞት ሊከለክለው ስላልቻለ ሞትን ድል አድርጎ የተነሳ ነው። እሺ፣ ለምን ሞተ ታዲያ ያለ እንደሆነ የሞተውማ ሰውና እግዚአብሔርን ሊያስታርቅ ነው አለ። ስለዚህ የማስታረቅ አገልግሎት ያለው ወይም የምልጃ አገልግሎት ያለው በሞቱ ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ ይሞታል ወይ የሚለው ጥያቄ ብንመጣ ነው፣ አይሞትም። ስለዚህ አማላጅ የሚለው ሀሳብ ለቅዱሳን እንደሰጠነው አይነት ሀሳብ አይደለም ማለት ነው። እህ ምን ማለት ነው? በጣም ጥሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ በፈሰሰው ደግሞ ምን ያደርጋል? ሁልጊዜ ሲያስታርቅ ይኖራል። አንድ ጊዜ በቀራንዮ የፈሰሰው ደም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማይ ሆኖ አሁን አባተ አብ ሆይ ይቅር በላቸው ብሎ ሊጸልይ የሚችልበት ምንም ምክንያት የለውም። ለምን? ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የምልጃ ስራውን በመስቀል ላይ ስለፈጸሙ ትዝ ይላችኋል አይደለም? በዚሁ ዕብራውያን ወደ ኋላ እስኪ መለስ ብለን አንድ ጊዜ እንየው። ዕብራውያን ምዕራፍ አምስት ላይ ልውሰዳችሁ አንዴ። ምዕራፍ አምስት ቁጥር ሰባት ላይ እንዲህ ይላል፣ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ምን አለቀ? እርሱም በስጋ ወራት። መቼ? በስጋ ወራት። በስጋ ወራት። በስጋ ወራት ማለት ወገኖች በጣም አስተውሉ፣ በስጋ ወራት ማለት ስጋውን አሁን ለቀቀ ወይም ተወ ማለት አይደለም። በስጋ ወራት ማለቱ በምድር እያለ ለማለት ነው እንጂ ስጋውና መለኮትና ስጋ ተዋህዶማ አለ አሁንም በሰማይ። ስጋው አልተወም አልቀረም። ነገር ግን በስጋ ወራት ያለው በምድር የኖረበትን ጊዜ ማለቱ ነው። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። አሁን ጸሎትና ምልጃን ያቀረበው ይሄ ሀሳብ ሊያማልዳቸው በሕይወት ይኖራል የሚለውን ሀሳብ የሚተካ አይደለም በነገራችን ላይ። ምክንያቱም ይሄ ምድር ላይ ሆኖ ተንበርክኮ የጸለየውን ነው። ዮሐንስ ወንጌል ምዕራፍ 17ን እዩት። ዮሐንስ ወንጌል ምዕራፍ 17ን የጸለየውን የሚያሳይ ነው። አንድ ሁለተኛ በመስቀል ላይ ሆኖ ራሱ አባቶ የሚሰሩትን አያውቁምና ይቅር በላቸው፣ እነዚህን የመሳሰሉት ጌታችን መድኃኒታችን ኢየሱስ ክርስቶስ የለመነባቸውን ነገሮች ነው ይሄ የሚናገረው። የሚያማልደው የሚለው እዛ ጋር ምዕራፍ 8 ምዕራፍ 7 ላይ የተጠቀሰው ግን ሞቱን ነው። ይኸውላችሁ በስጋ ወራት ጸልየዋል።
የጸለየው በስጋ ስላለ እንጂ መለኮትነት ወይም ደግሞ ኃይል ነስቶት ችሎታ ሳይኖረው ቀርቶ አይደለም። በስጋ ስለተዋሃደ የስጋን ደካማነት ወይም ደግሞ ስጋ ማድረግ የሚገባውን ነገር እያሳየ ነው ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከብርቱ ጩኸት ከእንባ ጸሎትና ምልጃን አቀረበ የሚለው ሐሳብ በምድር ላይ ያደረጋቸው ነገሮች ናቸው። ይሄንን ያቀረበበት ምክንያት ከሞት ሊያድነው ወደሚችል ነው የተባለው። ከሞት ማዳን ይችላል ማ? እግዚአብሔር አብ ወደ አባቱ ነው የጸለየው። ከሞት ሊያድነው ይችላል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት አመለጠ ወይ? አላመለጠም። ነገር ግን ሞትን ምን አደረገው? ድል አደረገው። ክብር ለእግዚአብሔር ይሁን። አሁን ሞትን ሞቶ ድል ያደረገው ጌታ ካልሞተ ሰዎችን ሊያስታርቅ አይችልም። ሰዎች ወደ እግዚአብሔር ሊመጡ አይችሉም። ለምን? የሞት ዕዳ ኃጢአት ያመጣው የሞት ዕዳ አለ። የኃጢአት ደሞዝ ሞት ነው የተባለለት ማለት ነው። ስለዚህ ሞቱን መክፈል አለበት ጌታ። ወገኖቼ በተከፈለ ነገር እኮ ነው የምንኖረው። ይሄ እኮ ነው ምልጃ የሚባለው። የተከፈለው ነገር ግን ትናንት የዛኔ የዛሬ 2000 ዓመት በቀራንዮ የተሰቀለው የዛን ጊዜ አክትሟል ካልን ተሳስተናል። አለበለዚያማ ዛሬም ሰዎች ሊታረቁ አይችሉም ከእግዚአብሔር ጋር። በክርስቶስ የማያምኑ እንዴት ይታረቃሉ? በኃጢአት ያሉ እንዴት ይታረቃሉ? ኃጢአትን በተመለከተ የሚወክለው ኢየሱስ ክርስቶስን እንጂ ማንንም ሰው አይደለም። ለምን? ምክንያቱም ስለ ኃጢአት ሊሞት የመጣው እሱ ስለሆነ፣ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነጻል ተብሎ በአንደኛው ዮሐንስ ምዕራፍ 1:7 ላይ ስለተጠቀሰ። ስለዚህ ሰዎችን ወደ እግዚአብሔር የሚያመጣው ይሄ ክብር፣ ይሄ አገልግሎት ዘላለማዊ ክህነት ተብሎ ይጠራል። አሁን ሰዎችን ከእግዚአብሔር ጋር ሲያስታርቅ ይኖራል እስከ ዕለተ ምጽአት ድረስ። ምኑ? በቀራንዮ የተደረገው ስራ። ያ ስራ ማንን ይወክላል? ክርስቶስን ይወክላል። ክርስቶስን ስለሚወክል እኮ ነው ሊያማልድ ዘውትር በህይወት ይኖራል የተባለ። ዘውትር በምን ይኖራል ነው የሚለው? በህይወት ይኖራል። ልብ አድርጎ አሁን በደንብ አስተውሉልኝ። እዚህ ጋር በህይወት ይኖራል ካለ በኋላ በህይወት ይኖራል ብሎ ከዛ በኋላ ምንድን ነው ያለው? ስለዚህ ደግሞ በእርሱ ወደ እግዚአብሔር በማ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው። ማንም ያድናቸው እሱ እኮ ነው። በእርሱ በኩል የሚመጡትን ምን ይላቸዋል? ያድናቸዋል። ማንም ያድናቸው እሱ ራሱ። ይኸውላችሁ ባለፈውም ነግሬያቸዋል። በስጋ አማላጅ፣ በመለኮቱ ተማላጅ። በስጋ ይቅርታ የሚጠይቅ፣ በመለኮቱ ይቅርታ የሚያረግ። ስለዚህ በተዋህዶ ባለው ማንነት ውስጥ በእርሱ በኩል ወደ እግዚአብሔር የሚመጡትን ወገኖች፣ ይሄ ቢገባን እንደው በአንተ በኩል ሁልጊዜ እንምጣ ብለን ነበር ምንጸልየው። በእውነት እንደው ደፍኖብን ዲያብሎስ በቃ ይሄ አማላጅ የምትለው ቃል የሆነ በቃ እንደ መርዝ እንድናየው ስላስቀመጠው ጭራሽ እንደው እንዳንረዳውም አድርጎ ነው የከለለን። እውነቴን ነው የምላችሁ፣ የተማርነው ተምረን ያደግነው በቤተ ክርስቲያናችን ውስጥ አማላጅ አይደለም፣ አማላጅ አይደለም፣ አማላጅ አይደለም የሚለው ነው ስለሆነ ታጭቆ በአእምሯችን ውስጥ ያለው አማላጅ አይደለም፣ አማላጅ አይደለም። አዎ፣ ግን ምንድን ነው መጽሐፍ የሚልበት ምክንያት ምንድን ነው የሚለውን ግን ሰዎች ማየት አይፈልጉም። ኢሚዲየትሊ የሚሉት ነገር ምንድን ነው? ይሄ እኮ የ1940 ምናምን ዓመቱ እኮ የሚለው እኮ የሚፈርድ ነው የሚለው ይሏቸዋል። ይሄ አይደለም። ለማያምን ሰው የምታሳምኑበትና የምታስተምሩበት ትምህርት ይሄ አይደለም።
የእግዚአብሔርን መጽሐፍ እንደሚገባው ከተረጎምከ በኋላ ከሌላው ጥቅስ ጋር እናመሳክራለን ማለት ነው። አሁን በስጋ ወራት ሁሉን ነገር ጨርሶታል። ሞቱን ራሱ በስጋው ነው አይደል እንዴ? የሞተው አይደል እንዴ? በስጋው ሞቶ ይህን ሁሉ ጨረሰ። ነገሩ እኮ ያለው እኮ ስጋው ጋር እኮ ነው ወገኖቼ። መለኮትማ ሊሞት እኮ አይችልም። በስጋው አስታረቀ። ስለዚህ አሁን ቅዱሳንን አስታራቂ ስንል በስጋው የነበረው ቅዱሱ ጌታ እንዴት አስታራቂ ልንለው አንችልም። አሁን ምንድን ነው የከለለን? ሌላው ያስቀመጠብን ነገር የከለለን ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ መለኮት ወይም ደግሞ አምላክ ወይም እግዚአብሔር ስለሆነ ከማን ነው የሚያማልደን የሚሉት ፈሊጥ ነው። መጽሐፉ የሚለን እኮ ሊያማልድ ዘውትር በሕይወት ይኖራል፣ ሊያድናቸው ይችላል እኮ ነው የሚለን እኮ። አንደኛ ቆሮንቶስ ላይ ትዝ ይላችኋል ያነበብነው፣ አንደኛ ቆሮንቶስ አልፎ አይ ቲንክ ሁለተኛ ቆሮንቶስ ይመስለኛል። ሁለተኛ ቆሮንቶስ እስኪ አንዴ አውጥተን እንየው። ይህንን ሀሳብ ቁጥር ስንት? ሁለተኛ ቆሮንቶስ ምዕራፍ አምስት አገኘሽው? ምዕራፍ አምስት ከቁጥር 16 እስከ 21 አንብቢው እስኪ። ሁለተኛ ቆሮንቶስ ምዕራፍ አምስት ከቁጥር 16 እስከ 21። አዎ። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። እንደሚማልድ ነው የሚለው መጽሐፍሽ። የኔ ያው እንደሚማልድ ነው የሚለው። ኦኬ። አዎ፣ እንደዚህ አይነት ስህተቶች አሉ። እሺ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። በጣም ጥሩ። እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ እናትዬ። ምንድን ነው ያለው? በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው አለና፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸው። ማ እግዚአብሔር ከማን በማን ሆኖ? በክርስቶስ ሆኖ። እንደዛ ከሆነ መለኮት ታዲያ አሁን አብስ ከማን ጋር ነው የሚያስታርቀን ታዲያ? ስለዚህ አሁን እንድናስተውለው ይገባል። እግዚአብሔር አስታራቂ ነው፣ እግዚአብሔር ታራቂ ነው። እሺ፣ ይሄ የማይደራደሩት የኃጢአት ጉዳይ ነው። ቅዱሳንን እኮ አማላጅ እኮ የምትሉት እኮ እናንተ ለምሳሌ ጸልዩልኝ ብላችሁ ልትጸልዩልኝ ነው። ስትጸልዩልኝ ወይ ትሰማላችሁ ወይ አትሰሙ፣ ወይ ይደረግልኛል ወይ አይደረግልኝም። ይሄ በስጋ ጉዳይ ስላለ ነገር ነው። በኃጢአት ጉዳይ ባለ ነገር ግን ፋይሉ ያለው ኢየሱስ ክርስቶስ ጋር ነው። ለዚህ እኮ ነው ባለፈው ሳምንት ልጆች ሆይ ኃጢአትን አታድርጉ፣ በቃ አታድርጉ ኃጢአትን አለ። ነገር ግን ብታደርጉ አለ፣ ብታደርጉ መቼም ስጋ ናችሁ፣ ብታደርጉ ከአብ ዘንድ ምን አለን አለ፣ ጠበቃ አለን። ማን ምንን ስለሚወክል? ኃጢአትን የሚወክል እሱ ስለሆነ አንደኛ ዮሐንስም ላይ የክርስቶስ ኢየሱስ ደም ከኃጢአት ሁሉን ያነጻል። ደምን ኃጢአትን በተመለከተ ክርስቶስ ነው ተጠያቂ ወገኖቼ። እስቲል አሁን ስለምንሰራው ኃጢአት ጭምር እኮ ነው ብላችሁ አሁን ስለምንሰራው ኃጢአት ይቅርታ የምናገኘው በክርስቶስ ደም ነው። እንደ ምን ሆናችኋል? ሰው ንስሐ ሲገባ እኮ ኢሚዲየት ያ ይቅርታ የሚያስገኘው እኮ ደሙ እኮ ሕያው ስለሆነ እኮ ነው። ጌታችን ኢየሱስ ክርስቶስ ያ የማይጠፋ የዘላለም ክህነት ስላለ እኮ ነው። በዛ ቦታ ላይ አልለመናችሁም፣ እስካሁን ድረስ በስሜ አልለመናችሁም። በጣም ሉዝ አድርጋችኋል።
በነፊታችሁን አልተጠቀማችሁበትም። ብትለምኑኛል ስለ እኔ አብ ስለሚወደኝ ያደርግላችኋል አለ። ልብ አድርጉ ወገኖቼ። ስለዚህ ቤኔፊታችንን እየጣልን ነው። ለምንድን ነው የጣልነው ያለን እንደሆነ ዳምፕ የተደረገብን ነገር አለ። ክርስቶስ አማላጅ አይደለም የሚለው ሀሳብ ማለት ነው። ለምንድን ነው ከቃሉ ጋር የምንጣላው? ክርስቶስ ሕያው ነው። ክርስቶስ መለኮት ነው። ክርስቶስ እግዚአብሔር ነው። የዘላለም አምላክ ነው። በስጋው ይቅር አስብሎ በቀራኔው ፈጽሟል ሁሉን ነገር። አሁን በስጋው የሚያደርገው በሰማይ ምንም ነገር የለም። ነገር ግን እኛም ወክሎ ስላለ ምን ሆኗል ማለት ነው? የዘላለም ክህነት አለው። በዛ ቦታ ላይ የዘላለም ክህነት አለው። ስለዚህ የዘላለሙ ክህነት ሁልጊዜ ሲያስታርቃቸው ይኖራል። ስለዚህ ሲያስታርቃቸው ይኖራል ማለት ግን ክርስቶስ ይነሳና አብ ፊት ይንበረከክና አባቶ ይቅር በላቸው አይልም። እንደዚ አይነት ድራማ የለም። ግን በስሜ ለምኑ አለ። አብ ራሱ ስለሚወደኝ በቃ ያደርግላቸዋል። ለምን? በስሙ ስለመጣንበት። ምን እያለ ነው? በአብ ውስጥ ወልድ የለም ወይ ወገኖቼ? በአብ ውስጥ እኮ ወልድ አለ። በአብ ውስጥ እኮ ወልድ አለ። ለምን? ለዚህ እኮ ነው በወልድ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር እኮ አለ። ስለ አማላጅነት በሚለው ቃል ሰው ለምን ይጣላል? ሀሳቡን ከመመርመርና ከመረዳት ይልቅ ስለ አማላጅነት እኮ ካነሳችሁ፣ ስለ ቃሉ ከተነሳችሁ እኮ መንፈስ ቅዱስም አማላጅ ተብሏል፣ አብም ተብሏል፣ ወልድም እኮ ተብሏል። እንደው ቃሉን ካነሳችሁ ማለት ነው። ግን ያ አይደለም። ለምንድን ነው ጸሐፊው የተጠቀመበት? መጽሐፍ ቅዱሱ ለምን ተጠቀመበት ይህንን ቃል ያለን እንደሆነ በቀራንዮ በእኔና በእግዚአብሔር በእኛና በእግዚአብሔር መካከል ገብቶ የጥል ግድግዳውን አፍርሶ ያስታረቀ ለዘላለም ሕያው እንድንሆን ዛሬም በክርስቶስ የሚመጡትን ወደ እግዚአብሔር የሚያመጣቸው ይህንኑ ነው እኮ ያለን እኮ። አሁን ዕብራውያን ላይ የምናነበው ነገር እኮ ይኸው ነው እኮ። አሁን ያነበብነው ክፍል ላይ ወደዛ ወደ ዕብራውያን እንመለስ። ወደ ዕብራውያን እንመለስና ሊያድናቸው ይችላል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን በማን የሚመጡትን? በእርሱ በኩል ወዴት የሚመጡትን? ወደ እግዚአብሔር የሚመጡትን ምን ያደርጋቸዋል? ፈጽሞ ሊያድናቸው ይችላል። እንዴ ወገኖቼ፣ ለምን ሉዝ እናደርጋለን ታዲያ እንደዚህ አይነት ቤኔፊት እያለን? አሁን ይሄ ነው ሀሳቡ። ገባችሁ? ሀሳቡ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሊቀ ካህን የተባለበት ምክንያት ይሄ አገልግሎት ስላለ ነው። ሰዎች ይሄን ባለመረዳትና ከሌላ እምነት ጋር በመጣላት ምክንያት እኛ የተዋህዶ ልጆች ግን ይህን ቤኔፊት ሳንጠቀምበት እየቀረን ነው፣ ለሌሎች ትኩሳት ስንል ማለት ነው። ይሄ ደግሞ ተገቢ አይደለም። ምክንያቱም እኛ ያገኘነውን ነገር ልንጥል አይገባም። የእግዚአብሔር ቃል እንደዛ ስለማይለን ማለት ነው። እንደዛ አይለንም። አንዳንድ ሀሳቦችን ከቤተ ክርስቲያናችን አንዳንድ ቅዱሳን መጽሐፍት እያነሳው አነብላችኋለሁ። እንዴት ሊቃውንቱ ይጠቀሙበት እያመሳጠሩ እንደሚጠቀሙበት እውነቴን ነው ብላችሁ እያመሳጠሩ ይጠቀሙበታል። ይህንን የማስታረቁን ስራ ማለት ነው። የክርስቶስ ደም እኮ ዛሬም እኮ የሚያስታርቀን እኮ። ለምሳሌ ቅዳሴ ላይ ካህኑ እጁን ሲታጠብ ታያላችሁ አይደል? ንጹህ ያልሆነ ከቁርባኑ እንዳይቀበል፣ ንጹህ የሆነ ከቁርባኑ ይቀበል፣ ንጹህ ያልሆነ ግን አይቀበል ይላል። ለመሆኑ ንጹህ ማን አለ? ካህኑ ራሱስ ንጹህ ነው ወይ? ከክርስቶስ ውጭ ንጹህ አለ ወይ? ኧረ የትኛው ሰው ነው ንጹህ? ግን ምንድን ነው ሊቃውንቱ ለማለት የፈለጉት? ቅዳሴ ማብራሪያን ሰሞኑን እየተማርን ነው። እዚህ ለእኔ ለቤተ ክርስቲያኔ ያንን ትምህርት እየሰጠው ነው ያለሁት እና በአጋጣሚ እንደውም መጣልኝ። ጥሩ ነገር ነው። ምን ማለት ነው ያለን እንደሆነ ንጽህና ሊመጣ የሚችለው በክርስቶስ ደም ነው አይደለም? ንጽህና ሊመጣ የሚችለው በክርስቶስ ደም ነው። ስለዚህ ከአንዱ ከእግዚአብሔር በቀር
ንጹህ የለም። በጣም ጥሩ። የጌታችን የኢየሱስ ክርስቶስ ደም የፈሰሰው ለኃጢአተኛው ነው። ስጋው የተቆረሰው ለኃጢአተኛው ነው። ለኃጢአተኛ ሆኖ ምን ማለቱ ነው ንጹህ የሆነ የሚለው? ንጹህ ከሆንኩ መምጣት ለምን ያስፈልገኛል? ሊል የፈለገበት ምክንያት ንስሐ የገባ ማለቱ ነው። ምክንያቱም ንስሐ ዘማዊውን ድንግል ስለምታደርግ፣ ንስሐ ፍጹም እግዚአብሔር የሚወደው ነገርና ይቅርታ የሚያደርግበት ነገር ስለሆነ። ስለዚህ አሁን ምንድን ነው የሚሆነው? ሰዎች ንስሐ ሲገቡ በእግዚአብሔር ፊት ይቅርታን እየጠየቁ ነው። ይቅርታን ሲጠይቁ ያደረጉት ምንድን ነው? ኃጢአት። ኃጢአትን በተመለከተ የሚወክለው የትኛው ክፍል ነው ተብሎ በየቢሮው ኃጢአትን ይቅር የሚያስብለው ክፍል የትኛው ነው ብላችሁ ትሄዳላችሁ። ቢሮውን ስታዩ ለካ ቢሮ ያለው ክርስቶስ ጋር ነው። ኃጢአትን በተመለከተ ጉዳይ እሱ ነው በቀራኒው የሞተው፣ እሱ በቀራኒው የሞተው እሱ ጋር ሂድ ነው የምትባሉት። ቅዱሳን እንደዛ ነው የሚያደርጉት። በነገራችን ላይ እኔ ብጸልይላችሁ ወደ ክርስቶስ እንድትመጡ ነው እንጂ ማድረጋችሁ ከእግዚአብሔር ጋር የኃጢአት ይቅርታ እንድታገኙ ማድረግ አልችልም። ወደ ክርስቶስ ግን እንድትመጡ ካለው እሱ ሲያገኛችሁ ምን ያደርጋል ማለት ነው? በደሙ ስለሚሸፍናችሁ ወደ አብ ክብር እንድትመጡ ያደርጋል ማለት ነው። እግዚአብሔር ይመስገን። ስለዚህ ምንድን ነው ሰው ንስሐ ሲገባ የኃጢአት ይቅርታን ሊያገኝ፣ የኃጢአት ይቅርታን የሚያስገኝ ክፍል የትኛው ነው ይባልና ማን ነው የሚመለከተው? ክርስቶስ። ስለዚህ ይሄንን እውነተኛነቴን ለዚህ ኃጢአት ይቅርታ ማረጋገጫ እውነተኛነቴን ለማሳየት ከክርስቶስ ጋር ህብረት፣ ምክንያቱም ዮሐንስ ወንጌል ምዕራፍ ስድስትን ስታነቡት የጌታችን የኢየሱስ ክርስቶስ ደም ማለት ስጋን የበላ ደምን የጠጣ የዘላለም ህይወት አለው ምናምን ነገር ብሎ ከዛ ወደ ታች ስትወርዱ እኔ በእናንተ ውስጥ እናንተ በእኔ ውስጥ፣ ስጋን የሚበላ እኔ በዛ ሰው ያ ሰው ደግሞ በእኔ ውስጥ። ስለዚህ አሁን ከክርስቶስ ጋር ህብረት የምናደርግበትን ያ በእምነት የተቀበልነውን ነገር በእምነት በፊቱ የተንበረከክንበትና ያልነውን የተታረቅንበትን ነገር አሁን በሰው ፊት እናደርጋለን ማለት ነው። ከሰዎችም ጋር ህብረት እንዲኖረን፣ ምክንያቱም የክርስቶስ ደም ከሰዎች ጋር ህብረት፣ ከእግዚአብሔር ጋር ህብረት የምናደርግበት ነው አይደለ እንዴ? ያንን የተመለከተ ነው እንጂ የዘላለም ህይወት ስጋን ያልበላ ደምን ያልጠጣ የዘላለም ህይወትን አያገኝም ተብሏል። ለዛ ነው የምበላውና የምጠጣው ካላችሁ ተሳስታችኋል። ለምን? አንዴ በልታችኋል፣ ጠጥታችኋል። እንደሱማ ከሆነ ማለት ነው እንግዲህ ያ የሚቀየር አይደለም። ነገር ግን ዛሬም የምናደርገው ምንድን ነው? ከክርስቶስ ጋር ህብረት እንዳለን፣ ከቤተ ክርስቲያን ጋር ህብረት እንዳለን። ልክ ይሄ ጡብ ደርድራችሁ ጡቡ ዝም ብሎ ቢደረደር የሆነ ስትነኩት የሆነ ኃይል ሲመጣ ይፈርሳል። ስለዚህ ጡቡ እንዳይፈርስ ሲሚንቶ ነገር ማድረግ ልክ ያ ማለት ነው። ገባችሁ? የክርስቶስ ስጋና ደም የምንሳተፈው ያ የሚያጠብቅ ገባችሁ? አካልን የሚያጠብቅ ነገር ነው እና የትኛውም አይነት ሰው እንኳን እንደው ያልተረዳውም ካህን እንኳን ቢሆን ወደ ስጋው ደሙ ኑ ነው እኮ የሚላቸው። ግን ምን እንደሆነ ብዙ ላይ ረዳው ይችል ይሆናል። ግን የክርስቶስ ስጋና ደም ኦልሬዲ ለሰዎች ሁሉ የተሰጠ እንደሆነ ይነግራቸዋል። ግን መጀመሪያ ግን ከእምነታችሁ ጋር መሰራት እንዳለበት ብዙ ላይ ነግራችሁ ይችላል። ጀስት የምትሳተፉት ነገር እንደሆነ እንደዛ የሚያደርጋችሁ ብሎ ያስባል። ግን አይደለም። ሐዋርያው ጳውሎስ ሳይገባው የክርስቶስን ደም የክርስቶስን ስጋ የበላ ወይም ደሙን የጠጣ ይላል አይደል? የቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 11 ላይ ሳይገባው ምን ማለቱ ነው? ስለ እርሱ እንደሞተ ስለ እርሱ እንደተነሳ ለኃጢአት ዋጋ የተከፈለ እንደሆነ የመጀመሪያው ነገር ምንድን ነው? እምነት ነው። ከክርስቶስ ጋር የመተባበር እምነት፣ በጸሎት በንስሐ ከእርሱ ጋር እታረቃለሁ፣ ከዛ በኋላ ደግሞ እሳተፋለሁ ማለት ነው ያንን። ስለዚህ ይሄ ምንድን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ
ኃጢአትን የማስወገድና ይቅር የማስባል ሂደት ቀጣይነት ያለው ነው። የማያምነው ሙስሊሙም ቢሆን ጆቫውም ቢሆን የማያምነውም ቢሆን የትኛውም የእምነት ክፍል ወደ ክርስቶስ ሲመጣ ኃጢአቱን ይቅር አስብሎ ከአብ ጋር ሊያስታርቀው የሚችለው ይሄው ደም። ይሄ ደም የሚናገር ደም ነው። ይሄ ደም ከአቤል ደም ይልቅ የሚጮህ ደም ነው። ይሄ ደም የሚራራ ነው። የአቤል ደም ለፍርድ ይጮሃል፣ የክርስቶስ ደም ግን ለምን ይጮሃል? ለይቅርታ ይጮሃል ይለናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያማልድ ዘውትር በሕይወት ይኖራል የተባለው ይሄ ሂደት ነው ወገኖቼ። ጌታችን ኢየሱስ ክርስቶስ አንዴ ለዘላለም የማይለወጥ ክህነት አለ። የክህነቱ አገልግሎት የማስታረቅ አገልግሎት ነው። ስለዚህ እርሱ በዛ ቦታ ላይ እስካለ ድረስ የማስታረቅ አገልግሎቱ ቀጣይነት አለው። ለምን በአብ ቀኝ ተቀምጠ አይደል የሚለን? እኔና እናንተን እኮ ነው የሚነግረን። እሱማ ቀኝና ግራ ኖሮትም አይደል፣ ነገር ግን ይዞት የሄደው ስጋ ስላለ ያ ስጋ ሁልጊዜ ስለኛ የሚሟገት ስጋ ነው። በቃ የትኛውም ሰው ፍርድ እንዳያገኝ በዛ ቦታ ላይ አለ፣ ጋራንቲ እንዲሆን ማለ ተባለው። በምንድን ነው ልናምን የምንችለው? ሰው እኮ ሲምልላችሁ እኮ ነው መሐላ እኮ የነገሮች ሁሉ እኮ ፍጻሜ ነው። ማለት አለ ማለት ነው። በቃ እኔና እናንተን ሲያስታርቅ ዘውትር ይኖራል አለ ማለት ነው። ሲምቦሉ ነው የሚታየው። ገባችሁ? አሁን ድራማ አይደለም። ክርስቶስ ስለኛ ሊያማድ በቃ ይወድቃል፣ ይነሳል፣ እንደዚህ አይነት ነገር አይደለም። በቀራኔው አንድ ጊዜ ያደረገው ግን ለዘላለም ሲያስታርቅ ይኖራል። ያ ነው ሊያማልድ ዘውትር በሕይወት ይኖራል ብሎ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አዳኙ ማን ነው? እሱ። ወዴት የሚመጡትን? ወደ እግዚአብሔር የሚመጡትን። በማ በኩል? በሱ በኩል። ኦልሬዲ እኮ ልብ አድርጎ፣ ኦልሬዲ እኮ በክርስቶስ ስትኖሩ ኦልሬዲ ድናችኋል። መዳናችሁ የሚረጋገጠው አብ ጋር ስትመጡ እኮ አይደለም። ኦልሬዲ ክርስቶስ ዋጋ ስለ እናንተ ከፍሏል። ስለዚህ በቃ ኃጢአቴን ይቅር በለኝ፣ ለኃጢአቴ ዋጋ ከፍለህልኛል፣ አብ ሆይ በልጅህ ስም ይቅር በለኝ። ይሄ ይጸለያል ወገኖቼ። የሐዋርያት ቅዳሴ ይቅርታ አስረዘምኩባችሁ፣ እችን ተናግሬ ልጨርስ። የሐዋርያት ቅዳሴ ቅዳሴው ሲጀምር አኩቴተ ቁርባን ምን እንደሚል ታስታውሳላችሁ አይደል? አቤቱ በተወደደ ልጅህ በኢየሱስ ክርስቶስ እናመሰግንሃለን ብሎ ነው የሚጀምረው። ይሄ እግዚአብሔርን ደስ የሚያሰኘው ስለሆነ ነው። እግዚአብሔር ደስ የሚልበት ስም ስለሆነ ነው። እግዚአብሔር ያረፈበት ስም ስለሆነ ነው። ይሄ ሰፊ ትምህርት ነው። ይህንን ትምህርት እንቀጥለዋለን። እሱ ይህንን ራሱ ሀሳቡን እንቀጥለዋለን እስከ ቁጥር 28 ድረስ እስክንሄድ ይህንኑ ሀሳብ እያየን ነው የምንሄደው። ግን አልጨረስኩም። አሁን የማስታረቅ አገልግሎቱን ሞር የቤተክርስቲያናችን መጽሐፍትን እያነበብኩላችሁ እንዴት ሊቃውንቱ ይጠቀሙ እንደሚጠቀሙበት ይሄ ጨዋው አይደለም። የእኔ ቢጤው ጨዋው ጨዋ ይባላል። ያው ተነግሬያችኋለሁ። ጨዋ የቤተክርስቲያን ትምህርት የሌለው ማለት ነው። ግን ጨዋ ነው የሚባለው። አይዘረጥጡትም። አባቶቻችን እንደዚህ አርቀው የሚያስቡ ናቸው። እሱ ጨዋ ነው ነው የሚሉት። እና ይሄ ጨዋው ሁሉ ዝም ብሎ በቃ ተነስቶ የሚናገረው አወኩ ብሎ የሚከራከረው ምናምኑ አይደለም። ሊቃውንት አባቶቻችን እንዴት ተጠቀሙበት ይሄንን ጉዳይ እና መጽሐፍትን አውጥተን እና ያለን አንዳንድ ነገሮችን በዚህ ዙሪያ ላይ አይ ነው። ምክንያቱም ይሄ ትምህርት የብዙዎች ጥያቄና ለአእምሯቸው ከባድ እንደሆነ የታወቀ ነው። እና ግን እኔ እነግራችኋለሁ
እኔ ያንን ሳይድ ብቻ ነግሬያችሁ እንዳልፍ አልፈልግም። እንዳልፍ የምፈልገው የእግዚአብሔር ቃል በትክክል እንድንኖርበት ምን እያስተላለፈ ነው የሚለውን ነገር ማስረዳት ፈልጋለሁ። ማስረዳት ብቻ አይደለም እንድንጠቀምበትን ጉጉት ስላለኝ ነው። ገባችሁ? ሌሎቹ ትምህርቱን ለመከላከል ይከራከሩታል። ግን ምን ማለት ነው የሚለውን ግን ለሰዎች ነፍስ መዳን ግን ተጨንቀው አይደለም እና ለሰዎች መዳን ነፍስ ተጨንቀው ግን እንዲህ ብናደርግ ጥሩ ነው የሚለው ትምህርት ግን ተገቢ ነው። በቤተ ክርስቲያናችን ትምህርት መሰረት ማለት ነው። ስለዚህ እንቀጥላለን። ምንም አይነት በአእምሯችሁ ውስጥ እንዳይኖር አርጌ አጥልቼ በእግዚአብሔር ቃል ማለፍ ነው የምፈልገው በዚህ ጉዳይ ላይ ማለት ነው። ለዛሬ በቃናል ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።